ተማሪዎች አሁን ደግሞ ስለ ሬሽዮ ያለንን ሐሳብ ያሳፋን እንገኛለን እና ሬሽዮ ብዙ ጊዜ ከምግብ አሰራር ጋራ ተጣምሮ ይነገራል ለምን አንዱ የሬሽዮ የሚለውን ሐሳብ በህይወታችን ላይ የምናገኘው ወይም ሁሌም የሚያጋጥመን ያው በምግብ ስራ ላይ ነው ይያለው እና አሁን ለምሳሌ ይሄንን ጥያቄ ይሄንን ምሳሌ እንመልከት ምን ይላል ይሄ ተቆራጭ ኬክ ለመስራት የሚያስፈልጉን እቃዎች እነዚህ ናቸው ከነመጠናቸው ማለት ነው እና እንግዲህ በነገራችን ላይ ይሄ ትክክል መሆኑን አላቅም ይሄንን ሰርታችሁ በዚህ መሰረት ሰርታችሁ ኬካችሁ ባይጣፍጥ የለሁበትም እንግዲህ ተናግሬያለሁ ይሄ ለምሳሌ ተብሎ የተቀመጠ ነገር ነው እና አሁን ለምሳሌ እዚህ ምሳሌ ላይ ምን ይለናል ተቆራጭ ኬክ ለመስራት 8 እንቁላሎች 6 ሲኒ ዱቄት 6 ሲኒ ስኳር 2 ሲኒ የገበታ ቂቤ 6 የሻይ ማንኪያ እርሾ እና 2 ሲኒ ውሃ ያስፈልገናል ተብለን ተሰጠን ነገር ግን ምንድነው ይሄ ለ33 ሰዎች ነው እንግዲህ ይሄ ትልቅ ኬክ መሆን አለበት ማለት ነው በዚህ መሰረት ከሰራነው ለ32 ሰዎች በቂ ነው እንበል ግን እኛ የፈለግነው ለ16 ሰዎች ነው ቢባልስ ግዲኛ የሚመጡብን ለድግስ የጠራናቸው ሰዎች 16 ብቻ ናቸው እንበል 16 ሰዎች ስለዚህ ይሄንን አሰራር እንዴት ብለን ነው ለ33 ሰዎች የተባለውን ነገር ለ16 ሰዎች እንዲሆን አድርገን የምንቀይረው አሁን እንግዲህ በደንብ ልብ ብላችሁ ከሆነ ከ32 ሰዎች ወደ 16 ሰዎች ብለን ስናስብ በሁለት ነው አይደል ያካፈልነው ስለዚህ የዚህን ያህል ሰዎች ግማሽ ነው የሚመጡት አይደለ ስለዚህ ከ32 ሰዎች ሳይሆን 16 ሰዎች ናቸው የሚመጡት ግማሽ ማለት ነው ስለዚህ እያንዳንዱን መጠን ወደ ግማሽ መለወጥ አለብን ማለት ነው ማለትም ለሁለት ማካፈል አለብን ማለት ነው 32 ለሁለት ተካፍሎ 16 ከሆነ ስለዚህ ይሄን 8 እንቁላሎችን በሁለት አካፍለን ወደ 4 እንቁላሎች ማድረግ አለብን ማለት ነው 6 ሲኒ ዱቄት ከተባለ ስንት ይሆናል 3 ሲኒ ዱቄት 6 ሲኒ ስኳር ከተባለ 6 ሲኒ ስኳር ሳይሆን 3 ሲኒ ስኳር ተሳስቼ ነበር ለጥቂት 2 ሲኒ የገበታ ቂቤ ሳይሆን 1 ሲኒ የገበታ ቂቤ 6 የሻይ ማንኪያ እርሾ ሳይሆን 3 የሻይ ማንኪያ እርሾ 2 ሲኒ ውሃ ሳይሆን 1 ሲኒ ውሃ ብናደርግ ይሄንን አሰራር በትክክለኛው መልኩ እንለውጣለን ለ16 ሰዎች እንዲሆን ማለት ነው ስለዚህ አሁን መጠኑን በትክክል እንደዚህ አድርገን ካልያዝ ነው ኬኩ ይበላሻል ምክንያቱም መጠኑ ተለያየ ማለት ነው ይሄም ነው የሬሽዮን ሐሳብ የሚገልጽልን ምክንያቱም እያንዳንዱ ዕቃ ከርስ በራሱ ጋር ያለው ግንኙነት ተመሳሳይ መሆን አለበት ወይም ኢኩቫለንት ሬሽዮን የዛን ሐሳብ ማሳየት አለበት እኩል መሆን አለበት አይደለ ለ16 ሰዎችም ለ8 ሰዎችም ወዘተ ሲሆን በአንድ አይነት ቁጥር ነው ይሄ እነዚህ ሁላ መካፈል ወይም መባዛት ያለባቸው ለምሳሌ ከ32 ሰዎች ሳይሆን 64 ሰዎች ናቸው ቢባል እያንዳንዱን ነገር በሁለት ነበር የምናበዛው ስለዚህ ይሄ የሬሽዮችን ሐሳብ ይገልጽልናል ማለት ነው እያንዳንዱን ነገር በተመሳሳይ ቁጥር ካላባዛን ወይም ካላካፈልን የተለየ ነገር ነው የሚሆነው ኬኩ ጣዕሙን ጠብቆ አይቀጥልም አሁን እንግዲህ እንቁላልና ዱቄቱን ወይም ደግሞ እንቁላሎቹንና ዱቄቱን ነጥለን እንያቸው እንግዲህ 8 እንቁላሎችን ከተጠቀምን አይደለ 8 እንቁላሎችን ከተጠቀምን ጥያቄው የሚያለን ማለት ያው የተሰጠን ጥያቄ ይሄንን ነው የነገረን 8 እንቁላሎችን ከተጠቀምን የግድ አይደለ 6 ሲኒ ዱቄት መጠቀም አለብን ወይም ለእያንዳንዱ 8 እንቁላሎች 6 ሲኒ ዱቄት ነው የምንጠቀመው ጣዕሙን ጠብቆ ለመቀጠል ስለዚህ ይሄንን ሐሳብ አሁን የተነጋገርንበትን ሐሳብ በሬሽዮ መልክ አስቀምጡ ብንባል ኖሮ ምንድነው የምናደርገው እንቁላሎች ለዱቄት Unculal Ducate, Yah loan ratio ask him to win Nepal and dinner per minutes for cement le cement le sittist billion per minutes for idle cement le sittist and now yeah Unculaluchuna Ducate who Yallacho ratio busy Melco. ይቀመጣል ማለት ነው ግን ዱቄቱ ከእንቁላሎቹ ጋር ያለው ሬሽዮ ዱቄቱ ከእንቁላሉ ጋር ያለው ሬሽዮ ምንድነው ብንባል ኖሮ 6 ለ8 ወይም 6 to 8 እናደርግ ነበር ስለዚህ ቀደም ተከተሉ የሚወስነው ያው ምን ከምን ጋራ ከተባለ ነው በመጀመሪያ የተጠቀሰው ነገር በመጀመሪያ መጻፍ አለበት ማለት ነው ስለዚህ ይሄ ኬክ ጣሙን ተቀጥሎ እንዲቀር ወይም ጣሙ እንደተጠበቀው ሆኖ እንዲቀጥል ሁሌም ቢሆን 8 እንቁላሎችን ከተጠቀምን 6 ሲኒ ዱቄት መጠቀም አለብን ማለት ነው ከተዛባ ወሌላ ከ8 አድርገን ለምሳሌ 8 እንቁላሎችን ተጠቅመን 2 ሲኒ ዱቄት ብናደርግ ጣሙ ተቀየረ ማለት ነው ሌላ ነገር ይበላሻል ማለት ነው ይሄ ኬክ ተማሪዎች አሁን ያየነው ምሳሌ ላይ ለ33 ሰዎች ለ32 ሰዎች የሚሆን ኬክ ነበር አይደለ እና እነዚህን ሁለቱን ብቻ ነጥለን እንቁላሎቹንና ዱቄቱን ማለት ነው 8 እንቁላሎችን ከተጠቀምን 6 ሲኒ ዱቄት መጠቀም እንዳለብን አይተን ነበር ስለዚህ ሬሽዮ 8 ለ 6 ወይም 8 to 6 ይሆናል ማለት ነው አሁን ደግሞ ለ16 ሰዎች ያልነው ኬክ አንድ አይነት ጣዕም ያለው ማለት ነው ለ16 ሰዎች ተብሎ ከተሰራ ደግሞ የምንጠቀመው 4 እንቁላሎችን እና 3 ሲኒ ዱቄትን ነው አይደለ ስለዚህ በዚህ መሰረት እዚህ ጋር ተሳስቻለሁ ላስተካክለው 4 እንቁላሎችን እና 3 አይደለ 3 ተሳሳትኩኝ ይቅርታ 3 ሲኒ ዱቄት እዚህ ጋር አድርገው 3 ሲኒ ዱቄት ስለዚህ ለትንሹ ኬክ ወይም ደግሞ ለ16 ሰዎች የሚሆነው ኬክ 4 እንቁላሎችን ከተጠቀምን 3 ሲኒ ዱቄት መጠቀም አለብን ያው ቀድም ያየነው ነገር ነው እዚህ ጋር ስለዚህ ሬሽዮ ማለትም እንቁላሉ ከዱቄቱ ጋር ያለው እንቁላሎቹ ከዱቄቱ ጋር ያላቸው ሬሽዮ 4 ለ ምን ይሆን ነበር 4 ለ 3 አይደለ 4 ለ 3 እና እነዚህ ሁለት ሬሽዮች ቀድም ያየነው ሬሽዮ 8 ለ6 እና 4 ለ3 ተመሳሳይ ወይም ኢኩቫለንት የሆኑ ሬሽዮች ናቸው ምክንያቱም ከ8 ተነስተን ወደ 4 ለመሄድ 8ን በምንድነው እናካፍላት 8ን በሁለት ብናካፍላት እዚህ ጋር እንደዚህ አድርገና በሁለት ብናካፍላት 6ንም ደግሞ በሁለት ብናካፍላት የሚመጣልን ሬሽዮ 4 ለ3 ይሆናል ማለት ነው ስለዚህ ይሄ 4 ለ3 የሚለው ሬሽዮ ለዚህ ኬክ እንቁላሎች ለሲኒ ይቅርታ እንቁላል ለዱቄት ለሚሆነው ለሁለቱ ነገሮች ሬሽዮ በዚህ መልኩ ነው ሊጻፍ የሚችለው ማለት ነው 8 ለ6 ወይም 4 ለ3 ያው ብዙ ጊዜ እንዳልኩት በሂሳብ አቃለን ነው እናስቀምጠው ማለት ነው ስለዚህ 8 ለ6 እንኳን ቢሰጠን አቃለን 4 ለ3 ማድረግ እንችላለን ማለት ነው ስለዚህ እቺ 4 ለ3 የምትለው ለትልቁም ኬክ ይሁን ለ32 ሰዎች ለሚሆነው ኬክም ይሁን ለ16 ሰዎች ለሚሆነው ኬክ እኩል ነው ማለት ነው 4 ለ3 ይሆናል ማለት ነው ያው 8 ለ6 ሲቃለል 4 ለ3 መሆኑ ወይም 4 to 3 መሆኑን ስለማይቀየር ማለት ነው ይሄም ማለት ምን ማለት ነው እንግዲህ ከገባችሁ ምንም ችግር የለም ግን ምናልባት ላልገባው ሰው ሲባል እንደገና ልበለው እንግዲህ ለትልቁ ኬክ 8 እንቁላሎችን ብንጠቀም ለትንሹ ደግሞ 4 ይሄኛው እዚህ ጋር 6 እዚህ ጋር 3 መጠኑ የተለያየ ቢሆንም ሬሺዮቹ ግን ማለትም ከምንጠቀማቸው ነገሮች ከንቁላሉ ዱቄቱ ስኳሩ ወዘተ ከነሱ መሃል ያለው ሬሺዮ ግን ተመሳሳይ እስከሆነ ድረስ ኬኩ ጣሙን ጠብቆ ይቀጥላል ማለት ነው ስለዚህ ሬሺዮ በጣም አስፈላጊ የሆነ ሐሳብ ነው ማለት ነው